አዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ ምስራቃዊ አቅጣጫ በገጠራማው የመልካ ምድር አቀማመጥ ላይ የተመሰረተችው የሐመረኖ ዘንዶ አስራ ባታ ለማርያም ገዳም የሁለት ዓመታት የታሪክ እድሜን ያስቆጠረች ሲሆን በዚሁ የቅርብ ጊዜ የታሪክ እድሜ በመንፈሳዊና በልማት እንቅስቃሴዋ መጠነ ሰፊ ስራዎች ተከናውነዋል። በሐመረኖ ዘንዶ አስራ ቅድስት ባታ ለማርያም ገዳም ከተሰሩት የልማት ስራዎች ቀዳሚውን ስፍራ ይዞ የሚገኘው የጸበል ማውጣቱ ተግባር ነበር ይላሉ የገዳሙ ዋና ጸሐፊ ሊቀ ስዩማን መህመር ሐመልማል ጣሰው። በጉልበታችን መቆፈር ጀመርን። ከዛ በኋላ ግን እሳቸው በንብረታቸው ራሳቸው ሲኖ ማን ነው ምንድነው የሚባለው ስካይ ባተር አመጣው አስቆፈረው። ሰባት ጸበል ፈልቋል። ከሰባቱ ጸበል ግን የሚገርመው አንዱ ምንድነው የሚባለው ጠጅ ይመስላል። ቢጫ ከለር ማለት ነው። ቢጫ ከለር ነው። ሲጠጡትም ጣዕሙ የተለየ ነው። አንዱ ስድስቱ እንደሚታየው ነው። አንዷ ግን የተለየች ናት። የማር ጠጅ ወይንም ደግሞ ቢጫ ከለር ትመስላለችና እሱን አገኘን። ሽቅብ ነው የሚፈላው። እሱን ካስቆፈረን በኋላ ባህር ሆነብን። ባህር ሲሆን በጉልበት እንደምታዩት ከዚህ ጀምረን ወደ ላይ ያለውን በጉልበት አስቆፍረን እንዲፈስ አደረግንና ከዛ በኋላ ይችን ቤተክርስቲያን ስንጀምር ለታንከር ነበር ለጸበል ታንከር። እግዚአብሔር ፈቅዶና ወዶ ምንድነው ቅዱስ ዳዊት የሚለው ኩሎ ዘፈቀደ ገብረ እግዚአብሔር እግዚአብሔር የወደደውን ያደርጋልና ለታንከር ያሰብነው ቤተክርስቲያን ሆኖ እንደዚህ አምሮበት ጸበሉ ከውስጥ እየፈላ ሽቅብ እየፈላ መንበሩ ከጸበሉ ላይ ተቀምጦ እየተቀደሰበት አዱአብ አዱ ወልድ አዱ ወቱ መንፈስ አዱ ወቱ መንፈስ ቅዱስ ተብሎ እየተቀደሰበት ነዳያንም ማለት ህሙማን እየተፈወሱበት ይገኛል። ዘንዶ አስራ ቅድስት ባታ ለማርያም ገዳም ይዞታን በተመለከተ በመስራቹ በመላከ ሰላም ቀሲስ ወልደ ኪዳን ማለደ የግል ገንዘብ የተገዛ ሲሆን በየጊዜው የማስፋፋት ስራው እየተከናወነ ይገኛል። አመሰራረቱ ብዙ መከራና ሲቃይ ነበረበት። ብዙ ግፍ ብዙ ንባ ማፍሰስ ነበረበት። ግን እሱን ሁሉ ታሪካችንን ቀይሮ ዛሬ ለዚህ ደርሰናል። ልክ ቤተክርስቲያኑ ያለችበት ብቻ ነበረች 120 ካሬ ሜትር ነበር። ያው ስናሰፋ በጎ አድራጊዎችን ስናገኝ በነገራችን ላይ እሳቸው ግን የነበራቸውን በአጠቃላይ አውጥተው 800 ያህል ካሬ ገዙ። የዋሻውንና የጸበል ቦታውን ቤተክርስቲያኑ ያረፈችበት። ከዛ በኋላ ግን በጎ አድራጊዎች በተለይ የማይረሳውና የማይዘነጋው አቶ መኮንን የክርስትና ስም ወልደ ሰንበት ከባለቤቱ ከጽጌ ማርያም ጋር ይህን ቤተ ክርስቲያን ሙሉ በሙሉ አንድ እንኳን የረዳነው ነገር የለም። የጉልበትንም የሲሚንቶም የብረትም በአጠቃላይ ሙሉ ተጀምሮ እስከሚያልቅ የእሱ ነው እና ቦታውንም እንደዚሁ ገዝቶ መስጠት ችሏል። ሌሎችም በጎ አድራጊዎች አሁን ወደ 10,500 ካሬ ሜትር ላይ ደርሰናል ማለት ነው። ለወደፊትም እዚህ የጌሾ ትልቅ ቦታ አለ። የጌሾ አትክልት ያለበት ሌላውም ከላይ የገበሬ ነዋሪዎች መሬት አለ። እሱንም አጠቃልለን ለመግዛት ያው እቅድ ይዘናል።
አላማቸው የጸበልተኞች ማደሪያ ናቸው። በዚህ ማላያችሁትም እንጂ ዘመን መጸዳጃ ቤትና 300 ጸበልተኞች ሙማን የሚያድሩበት አዳራሽ አለ። በዚህም እንዳያችሁት አለ። በርግጥ መሃል ላይ የግለሰብ ቤት አለ። እሱን ያው ግምት ሰጥተን አልጨረስንለትም። ግምት ሰጥተን ግን ለማስለቀቅ እየሞከርን እዚህም ያለው ጭቃ ቤቱ መታየት እዚህ ከቤተ ክርስቲያኑ ጎን ያለው የግለሰብ ቤት ነው። እሱንም ግምት ሰጥተን ከላይ ቤት ሰጥተን አሁን መልቀቅ ይችላል ማለት ነው። የሐመረኖህ ዘንዶ አስራ ቅድስት ኪዳነ ምሕረት መስራችና ዋና አስተዳዳሪ የሆኑት መላከ ሰላም ቀሲስ መህምር ወልደ ኪዳን ማለደ በእግዚአብሔር መንፈስ ተመርተው ዘንዶውን አውግዘው የጸበል ቦታ ማግኘታቸውን ይናገራሉ። 2011 ነው ማለት ነው የገባሁት። ከዛም በኋላ ያው እግዚአብሔር እንደፈቀደልኝ ለመፈልፈል ስሞክር ይሄ ዘንዶ በጣም ኃይለኛ ነው። አፉን ከፍቶ ይመጣል። በቃ እኔን ለማስደንገጥ ይመጣል። ፊትም በሱባዩ በጣም እንትን እያለ እየተፈታተነ የነበረ። ከዛ ግን በተለይ ዋሻውን ለመፈልፈል ሲጀምር ግን ያው አፉን ከፍቶ እየመጣ እንትን ሲለኝ እመቤቴ በአታ ለማርያም እንግዲህ እዚህ ቦታ የባታ ለማርያም ታቦት እንደሚገባና እሷ ቀጥሎ 43 ጽላት እንደሚገባ ተነግሮኛል። ስለዚህ እመቤት የባታ ለማርያም እንግዲህ ስለት የስለት ልጅ ነሽ፣ ስለት ሰሚ ነሽ፣ ስለቴን ስሚኝ፣ ይህንን ዘንዶ ሰሪልኝ። ጋጣሚን ይህም ብለው 18 ሰዎች መጥተው ነበረ። እነሱን አስደንግጦ ወደ ባህሩ ሊጥላቸው ሲል ነው እንግዲህ ስለት ሰሚ ነሽ፣ ስለቴን ስሚኝ፣ ይህንን ዘንዶ ሰሪልኝ አልኳት። እዛ በአብ ሁሉ መንፈስ ቅዱስ ስም አወገዝኩት። ሂዶ እዛ አሁን አጋም ትልቅ አጋም አለ፣ እዛ አጋም ውስጥ ሂዶ ገባ። ዛሬ ሁለተኛ ዓመቱ ማለት ነው። በዝነኛዋ ሐመረኖህ ዘንዶ አስራ ቅድስት በአታ ለማርያም ገዳም የፈለቀው ፈዋሴ ዱያን ጸበል በርካታ በሽተኞች ተፈውሰውበታል። አሁን መቤት የማርያም ባታ ደጅ መጥቼ ድኜ ስኳርም ነበረብኝ ድኜ ደግሞ የታይፎይድ ታይፎይድ የሚባለውም አለብሽ ተብዬ ነበረ እሱንም ድኜ ይኸው ለዚህ በቅጭ ያለው በአታ ማርያም ናት። ለዚያ በቃች የካቲት ሆስፒታል ስኳር በሽታ ተኝቼ ሳለው ከወጣው በኋላ ስኳር ተኝቼ ሁለት ቀን ከቆየው በኋላ ወጣውኝ ከሐኪም ቤት። ከዛ በኋላ በስድስት ደውለው ከጤና ቢሮ እንደዚህ አለብህ ተባልኩኝ። ከዛ በኋላ አጋጣሚ እኔ በአታ ማርያም የመጀመሪያ ቀን የመጣሁት በሰባት ቀጥታ ይሄ እንደተነገረኝ የትም አልሄድኩም፣ ሐኪም ቤትም አልሄድኩም። ቀጥታ ወደ በአታ ማርያም መጣውኝ። ቀጥታ ሐሙስ ቀን ነው ሮብ ተነገረኝ። ሐሙስ መጣው። ሐሙስ ለታ ተጠመኩኝ። ከዛ በኋላ አርብ ለታ እሁድ ለታ እንደገና ማርምነትን አገኘው ወሰድኩኝ። በተከታታይ ወስጄ ተፈውሻለሁ፣ እግዚአብሔር ይመስገን። በሐመረኖህ ዘንዶ አስራ ቅድስት በአታ ለማርያም ገዳም የስብከተ ወንጌል አገልግሎት እንቅስቃሴ ከፍተኛ መነቃቃት ይታይበታል። ዓይንን ለማየት፣ እጄን ለመዳሰስ፣ እግሬን ለመገስገስ፣ አንደበትን ለመናገር፣ ልብን ለማሰብ ይህን ሁሉ አዘጋጅቶ የሰጠን የሰራዊት ጌታ እግዚአብሔር ይመስገን። እስኪያመስግኑት እንግዲህ የእግዚአብሔር ልጆች
ወደዚህ ቦታ የመጣ ነው አንድም ለመባረክ ነው ሁለተኛው ለመዳን ነው ሶስተኛው ታቦቱን ለማክበር ነው አራተኛው የቦታውን ገናንነት የዋሻዎችን አቀራረጽ የቤተ ክርስቲያኑን አሰራር ለማየት ለመጎብኘት በጥቅሉ ድነት ለማግኘት ተመተናል። እንኳን ደህና መጣችሁ። እንኳን አደረሳችሁ ለዘንዶ 10 በዓት ለማርያም የምስረታ ሁለተኛ ዓመት በዓል። እንግዲህ እግዚአብሔር ልጆች ዛሬ እግዚአብሔር ሊያስተምረን ሊመክረን ተዘጋጅቷል። ትምርቱን ምክሩን ከሰው አጠብቁ። ከእግዚአብሔር ታገኙታላችሁ ከድንግል ማርያም ታገኙታላችሁ። ከኔ ከኃጢአተኛው ሳይሆን የምታገኙት ከእግዚአብሔር ነው የምታገኙት። በሐመረ ኖህ ዘንዶ 10 ቅድስት ባታ ለማርያም ገዳም በተገዛው የአምልኮተ እግዚአብሔር ቦታ ላይ ዘወትር የማይቋረጥ መንፈሳዊ አገልግሎት እየተፈጸመ መሆኑን የቦታው መስራች እንዲህ ይገልጻሉ። ተንበርክኬ ለባታ ለማርያም ጠየቀዋት። አንድ ቀን ነው እንግዲህ ዋና ስራ አስኪያጁ ቦሌ ክፍለ ከተማ ዋና ስራ አስኪያጁ መጥተው ማሳረፍበት ቦታ አጣው። እዛን ቀን አለቀስኩ። ለስራ አስኪያጁ እንዴ ተጨነኩኝ ጳጳሳት ቢመጡ እንደለውን ነው አምን ነው የሚያርፉት ብዬ አለቀስኩ። ለባታ ነገርኳት በኋላ እችን ቦታ ተቸክሮ ያው በሃያ ሺህ ብር ሸጣለች ሰውዩ። ጳጳሳት ክፍል ሰርቼ ጳጳሳት የሚያርፉበት ክፍል ሰርቼ እንዲሁ ትልልቅ አባቶች የሚያርፉበት ክፍል ሰርቼ እዚች ነው መኖር ያለብኝ። ጳጳሳት ማረፊያ ስለሆነ እግዚአብሔር ጳጳሳትን ስለሚወዳቸው እየተቃና ሄደ ማለት በጣም እየተቃና ሄደ። ያማረ ሄደ እየተሰራ ምንም ሳይቸግረን እንደው ሳንጨናነቅ ህዝቡ ገረጋንቲ በጣም ጉድጓድ ነበር። ህዝቡ ገረጋንቲ ያመጣ እየተሸከመ ያመጣ የሞላ ጸበልተኛው እዚያ አሉ። ቄስ ድረስ የሚባል አባት እየሳቸው ያስተባበሩ እኔ የታች ቦን እሳቸው እያስተባበሩ ምን ይያልነ በደንብ ሰርተን እዚህ ቀን ደርሰናል ማለት። የጳጳሳት ማረፊያ ተሰርቶ አልቆ 2013 ጥር 2 ለምርቃት በቅቷል። እንግዲህ ወደዚህ መጣ ያው ቤት እንግዲህ ህዋጳሳት ማረፊያ ስለሆነ እዚህ አፍሮ የገባ መስቀል አለ እዚህ መስቀል አለ። ሳሎኑ ላይ ሁለት መስቀል አለ ማለት ነው። ሳሎኑ ላይ ሁለት መስቀል አለ። እዛ ያው እነዚህ ክላሶች እንግዲህ ወደ 9 ክላሶች ነው ያሉት። ሁለት ክላስ አንድ የፓትራሪክ ማረፊያ ሌሎች አንዷ ደግሞ የጳጳሳት ማረፊያ ሁለት ክላስ የጳጳሳት ማረፊያ አለ ማለት ነው። እዚ ያው የልጆች የወንዶች ልጆች ማረፊያ አለ። እዚ ደግሞ እንደዚሁ በዛ ክላስ ደግሞ አንድ ጾን የሴቶች ልጆች ማረፊያ አለ። በተረፈ ይሄ ቤት ካህናት ያማኑኤል በየወሩ ድግሳል። እኔ ቤት ማለት ራሴ ነኝ። ወደ 20 አመት ሆኛ ለመዘከረ ጀመርኩኝ። ካህናት ማረፊያ ነው የሳሎን ማለት ነው። ካህናት ጥላ ማረፊያቸው ቀድሶ ሲወጡም ያርፉበት ነው። እኔ እስከነ ቤተሰብ የለኖር እንጂ ካህናትም ይኖሩበት የሚያርፉበት ነው። ሌላው ማህበሩ ፈለገ ቅዱሳን ይባል ታላቅና ገናና ማህበር አለ። ይሄ ማህበር ውይይቱንም ሁሉንም ስራውንም እዚህ ነው የሚያደርገው። ለነዳያን መርጃ ስንመካከርም ስንልም እዚህና እዛ ደግሞ የማረምነት ማስከበያ ያለ ቢሮ አለ። ለምእመናን ማስተላልፈው መልእክት ቤቴ እግዚአብሔር ነው ሁሉም የእግዚአብሔር ነው። ቤቴ እግዚአብሔር ነው። እንግዳ አጥሉ እንግዳ በረከት ነው። በተለይ አባቶች በረከት ናቸው። ሰዓታቱን ቅኔ ማህሌቱን ያው ማህሌቱን እንግዲህ ውዳሴ ማርያሙን ቅዳሴውን ኪዳኑን የሚያገለግሉ አባቶች በተለይ ያረፉበት ቤት በረከት አለ። ሌላው ቃሉ ስጡ ይሰጣቸዋል ስለሆነ ስጡ በየቤታቸው ስጡ ነው። እንግዳ አሳረፉ ዝክር ዘክሩ ማህበር ጠምቃችሁ ለጠመው አጠጡ ለራበው አብሉ ለቸገረው እርዱ ነው መልእክቴ። ሌላኛው
እርዳታን ብንረዳ ደሃን ብናበላ ብናጠጣ ሰላም ከለለን ከንቱ ነን። አራ ቅዱስ ጳውሎስ እንደተናገረው ተራራም ይደረምስ እምነት ቢኖረኝ በመላእክት ልሳንም ብናገር ወቀት ቢኖረኝ ባበላም ባጠጣም በመጸውትም ፍቅር ከለለ ከንቱ ነው ይብሏል። ያለ ፍቅር ቤት አይቆምም። ያለ ፍቅር ምን ሰጠው ሁሉ ከንቱ ነው። በፍቅር እንስጥ በፍቅርና ብላና ጠጣ ፍቅር ይስተን ሰላም ይስተን አንድነት ይስተን ለሀገራችን ለኢትዮጵያ መረጋጋትን ያድልልን ለህዝቦቿ ሀገራችን ይጠብቅልን አጽራራ ቤተክርስቲያን ያስታክስልን ወስብሐት ለእግዚአብሔር። በአመረኖህ ዘንዶ አስራ ቅድስት ባታ ለማርያም ገዳም የሚገኙ አገልጋዮች በህብረት ያገለግላሉ። ባንድ ላይ ሆነው ይመገባሉ። አብይ አብይ የሆኑ ዋሻዎችን ነው እየቆጠርኩ ያለሁት። ይሄ ስራ ተሰርቷል። ሌላው ዘመናዊ የሆነ ሽንት ቤት ወደ 18 ክላስ ያለው ዘመናዊ የሆነ ሽንት ቤት ለህዝቡ መጠቀሚያ ሰርተን እየተገለገለ ይገኛል ማለት ነው። ወደዛ ብሎ ደግሞ 3 ጉልላት ያለው ትልቅ ጸሎት አዳራሽ ጸበልተኛ ማረፍ ያለ በዚህ ስትመለከቱ የካህናት ዚዮን አንድ አንድ ክላስ በቂ የሆነ ክላስ ሰርቼ ሰጥቻቸው ዚዮን ያለት ማለት ነው። ምግባቸውም እዚህ ነው የሚዘጋጀው። ከነዳያኑ ቀጥሎ ይዘጋጃል። ቋሚ ተረጆች ማነው 250 ነዳያን አሉ። ጊዜያዊ ተረጆች ደግሞ እንደዚሁ ተወሰኑ። ያው በሶ ቆሎ የሚረዱ መስራት እየቻሉ ጤናም ቢብሏቸው ድነው ወደ ስራ የሚገቡ ነዳያን አሉ። ይሄ ቤት ለነዳያንና ለካህናት ማረፊያ ቤት መቱን ተሰርቶ በጣም ትልቅ አዳራሽ መገኘት ይችላልላችሁ። ሰራው ልማትም ባስደናቂ ደረጃ ላይ ይገኛል። በአመረኖህ ዘንዶ 10 ቅድስት ባታ ለማርያም ገዳም እየተፋጠነ ያለውን ዘርፈ ብዙ እንቅስቃሴ ሁሉም ባለ ድርሻ አካል ሊደግፈው ይገባል ይላል። ዝግጅታችንን በዚህ እንቋጫለን።